not cherry the hacker. Guinness rang to Gastigi, young to Chipol Suchak Babel. Is that my little procrastinate lord in the Yandan to call her condemned Namsalana? Nigella, I am an undefined branch gagan in a pair of lunching. Sit Sammy, Bazoot Samuel. Bazoo. Gin bezin quantum a delis at Tashing in the Yaki. But am can me gabble, will I? Toot? But am me capello? Missale are gill and nagarichello? Like a shay? But am a meager mu commander rochinalut. But am meager mu quanquadelem. Tulle desafradelem. Bazoo, he jallo, bazoo, I Yasala commander, a hondom bamigatalo, he dallo, nahonalin, shashaman, nila lin, yezuai servit commander, cannabalevit, bet am meager monacho, bonnet, bet a libachog ababelacho, zalai tun ye cominantunilacho, betunas retout, badona per. Na, ye michelon nag in beca, gilts adergo, biroacho of to, na. What is with the Deborah Brahanum? Me jallo. Tenem me jallo. Shannon mi palo? Cadabra brano de ze? Where does Zam made an alcet commander Rochinacho? Acberon. Astar guma ulinia marinasilona meninagero? Orominasilona strenu, chichulum. Astar guma ulin. Beonet, bet am, bet ah. Xavier Ibar Cachulo Dallo, the Gamilagena Chuchula, Lagena Chuchulalo. Gin, be a servet metagle glu commanderuch, Xavier, be unet gita Ibar Cachu. Celes reno chulibindinore, will doachal and nantail, but a bit of Christian tacomat mertore doachal. Bedem gills argo, and then the Nagaruchinum. And down Bazibrahani, Xavier Ibar Cash, whether will let metunumato. Mas ahaf, alle, ahon wasidje, za, ndiana put. Makinatu mas ahaf yas felligat choal, zimbelon daiwulu. Naba makat ayuk asial, ni hijemarin. Bakat ayu library masrat. Bakat ayu jisaran disaru. Bazuna garuchen and daragus half adrgo. Our medium rasum yas felligamundus, tarin okay alcoat. Anchimahum be disabled Zuria, and him in a catatano. Zabatarafedamos ringoch lino, a ringoch, bizumas raticulan. With a cataman on Jemayotu, Zaustono, bizunagar and disaro, a hin nagger, but mamma chachat no honum mefeligo. Nega and bota alle, and na zabutale, aulem sale, ye jisera. Yen jasera bisaro. Aun shano untilai. Wufto yeta yufto masfet ammi pala onna kana sayt tabat sona berjinga onna antun tasabroa. Akababi yemata zayasfetcha santim bazay agenyalu tabelash togan gucho bloa. Promise gavichella cho ahonu sun ladder gella cho hidalla. Mekniato sao sarto gibbia chos gibbi kalle timatim salat ak area biadergu dabo bichano miasid salat ab intenadergu madragichella lu. Baka, rasa chonim busy adergalu, yes, ra, untin, quichasiti, sound natum quan kaltan kasakase, maselachin, charkanomihono, ani beligisla yot. And na, desin de adergo, bizu safale rainale, Xavieria canawin, and lanahemi I to adelitanus. Ye ferrasaun kataraye, but Xavier fits a lay, Xavier mizagajo nagara zagaja, and nasembelat. Sanafna meauru yalu, ye katochun bamulu asel fusara. Behavretin saral. Yes. Eat Amerika. Our story in the Nabrias of Kenipuro Amrochole, Miss Rat Catechale. Minimal tatel mallet. Talantino, Tlantad lefer. Darin that is in the Jamrunian and Mertatel le bonnet. You have to shut. And he visits them and a bit take a bit alone. This regime them enough.
ራሴን በጣም እንደ ቢዚ ሰው ነበር የምኖረው ቤት ውስጥ ቁጭ ብዬ ግን እንደ ቢዚ ሰው ከቤት እኮ አልወጣም ግን ጠዋት ተነስቼ አለኝ ፕላን ከጠዋት ምሰራው አለ ጸል ያለው ከዛ ቀጥሎ አነባለሁ ከዛ የቤት ውስጥ የሚሰሩ ነገሮች ይኖራለሁ እሱም ኦርደር አርጋል ምናምን ቀኑ ራሱ ያጥርብኝ ነበር ቤት ውስጥ ቁጭ ብዬ ነው የምልሽ እና እስር ቤት ስለሆንሽ የግድ በቃ አንቺ ምንም አጠቅም ሰው አይደለሽ ማለት አይደለም እስር ቤት በቃ የሆነ ቦታ ተከልለሻል እንጂ ብዙ የሚሰሩ ነገሮች አሉ አእምሮን ከማብቃት ጀምሮ ነገ ስወጣ የሆነ ነገር ሰራለው እዚህ ሆኜ ሌላውን ጠቅማለሁ ብለው እንዲያስቡ አእምሯቸው ላይ የሚሰራው ነገር ቀላል አይደለም። በጣም መጽሐፍ ላይብራሪ ሲኖራቸው እንደዚህ ጎመን ሲተክሉ ምን ሲሉ ሲጫወቱ ምናምን ቢውልድ አፕ እያደረጉ ብዙ ነገር እንደውም ለሀገር የሚጠቅሙ ሰዎች ነው የምናወጣ። እኔ እንደሱ ነው ማስበው። ሜሪ ደግሞ አሁን ጎዳና ላይ ታበያለሽ አይደለ? ሰዎችም አሁን ዱከም ላይ ያለኝ ሰዎች አንድ 40 ሰዎች የሚሆኑ አዘጋጅቻለሁ። ሄደት ነው የምታረጊው? በቃ ዝም ብለሽ ነው የምትሰበስቢያቸው ወይስ ተዘጋጅተው የመጡ ነገር ነው? እንዴት ነው ያሰብሽው? እዛ ያሉ ልጆች ነገርኳቸው። እነሱ በቃ ምንም የሌላቸው አመት ባለም ስለሆነ ነግሬሻለሁ። የእኔ ታርጌት ይሄንንም ግን ወንጌል ነው ዋናው። የሰው ልጅ ተስፋ አለ። በየትኛው ማቅጣጫ በጣም የተንጣለለ ቤት ያላቸው ተስፋ የሌላቸው ተስፋ ስለሌላቸው ነው ራሳቸውን የሚገሉት። የሆነች ነገር ውስጥ ደግሞ እየኖሩ ድህነትን ጥግ የረሃብን ጥግ ማንኛችንም አይተናል። ግን ተስፋ አለ ብለን ሳንደክም ተስፋ እንዳለ እኛን ያሳለፈ ጌታ ተስፋ አለ። ከዚህ ህይወት በኋላ አለ አንድ ተስፋ። ያ ደግሞ ኢየሱስ ክርስቶስ መጥቶ መንገዱን ከፍቶልናል። ስለዚህ እነዚህ ሰዎች ረሃብ አለ፣ ሰው አይጠጋቸውም፣ ሰው አይቀበላቸውም። እንደገና አንቺ እስረኛ ነፍሰ ገዳይ ሲባል ምን ጠብቂያለሽ? ሰው ነፍስ ገሎ እሱም ምን ብዬ ነው እጄ እንትን የምለው ሊል ይችላል። እኛ ግን እንደ ወንጌላዊ እንደ እግዚአብሔር ሰው ይሄንን ተስፋ እንዳለ አይምሯቸውን አስተሳሰባቸው ላይ እኔ ብዙ ጊዜ መስራት የምፈልግ ሰውን አወራዋለሁ። በጣም አወራለሁ። እያወራሁት ሰው ሲለወጥ አውቃለሁ። በጣም በህይወቴ ተስፋ መቁረጥ አሉት። በጣም ብዙ ቻሌንጅ ውስጥ ውጭ ሀገር ስኖር አይቻለሁ። አጥቻ አውቃለሁ፣ እርቦኛ አውቃለሁ፣ ብዙ ነገር ውስጥ ገብቻ አውቃለሁ። ነገር ግን ሌላው ሰው ማድረግ የቻለውን እኔ ለምን ማድረግ አልችልም ብዬ የሆነ ቀዳዳ እፈልጋለሁ ማድረግ የምችልበት ብዙ ማለት ከጌታ ጋር ባሽ አይምሮ ላይ ባስተሳሰባችሁ አይደል ተለወጡ ነው የሚለው። ሐሳብሽን በበጎ እንትን በለወጥሽው ቁጥር መልካም ነገር ነው የሚታይሽ። ሁለተኛ ደግሞ የምትውይበት የምትሰሚው ነገር ወሳኝ ነው። የምትሰሚው ነገር ሁሌ ስንፍና እነዛውን ሰልሉ ተብለው ሄዱ አይደል? ሲመጡ አስሩ ያወሩት ወሬ ያዩትን መተው በሆነ ነገር ውስጥ አድርገው ህዝቡን ፍርሃት ለቀቁበት። ሁለቱ ግን አብሯቸው ያለውን ስላወቁ እነሱ ግን አዋሉ። ረጃጅም ነው የሚያስፈራል፣ ግን ከኛ ጋር ያለው እሱ ያስወርሰናል። ስለዚህ ሰው ላይ እንደሱ ነው የምንሰራ። አዎ ይሄ ነገር አለ፣ አሁን የምችለው ዛሬ አደርጋለሁ። እንዳልሽው ጠዋት ተነስቼ የሚከለክልሽ የለም። ትራንስፖርት ይዘሽ ባትወጪ ይሄ አይምሮሽ ግን ቢዚ ታረጊው ነበር። ስለዚህ ዛሬ ትልቅ መጽሐፍ በዓለም ዙሪያ የሚሰራጭ መጽሐፍ ጻፍሽ። ምንድነው ሐሳብሽ? በቃ የሚያየው ነገር ነበረ፣ አላማ ነበረው፣ እይታሽ ሌላ ነበር። እንደሱ ነው የምለው። እዛም እስር ቤት ጥያቄሽን ትክክል መልሽ ይሆናል። አይ እግዚአብሔር ይመስገን። ዞሮ ዞሮ አሁን ጀምረሽ ነበር ማስበው ኢየሱስ ሊመጣ በቃ በቃ ትንሽ ጊዜ ነው የቀረን። ስለዚህ እነዚህን ሰዎች ወንጌል እየነገርን ለዚህኛው ለሚመጣው ጌታ ማዘጋጀት አይደለ? በቃ ሌላ ምንም ተስፋ የለም። እዛም የሆኑ መንገድ ላይ ሆነች ጌታን መጠበቅ ነው። ግን ጌታ ሊመጣ ስለሆነ ወንጌል ሊሰሙ ግድ ነው፣ ሊነገራቸው ግድ ነው። ስለዚህ ይህንን የሚያዩ ፕሮግራም የሚከታተሉ ሰዎች ራሱ ኢየሱስ ሊመጣ ስለሆነ ወንጌል በደንብ ሊነገር ይገባዋል። የትኛውን ቦታ እየሄድን ወንጌል ልናስተላልፍ ይገባል። ስለዚህ ሜሪዬ እስር ቤቶች ላይ ናት፣ ጎዳና ላይ ናት። እናንተ ደግሞ ባላችሁበት ቦታ ወንጌልን ልትናገሩ ዘመኑ በጣም ስለቀረበ እናበረታታችኋለን። እሺ ሜሪዬ፣ እንቀጥላለን። ከባል ከመንግስት ቢሮ ምንድን ነው እርዳታ ሊደረግልሽ የሚገባው? ምክንያቱም ሰፊ ስራ ነው።
باند سو بچام يهونه ما عدل عدل سو بچن عندك أنا بچاي تنا شو عندك شو بذي بندن نوم التفكير كان يسوس أو إنجدي إدار سال بياس بالله أمن الله بزو ميديا وتشنم كذي كتاين سر الله وانو أهون عندن تنا لين زي يادسابا يسي توتشنا يز أنا تاستدا درمت إيك مفلقو يز أنا تمرة ميا بيتيجي أي تشوالو تام كونجوني سرولاتشو بونتن إندو ماروغيو غاني يدكوتكن تسرتو أهون كسامنت بوالي نغزا هيدالو الزابو تالي من يسفلقاتشو اللون لجوجو اندالكوش لجوج سنيوس كار بتمرت بيتي هيدالو جن كدامين ناهوج عند بوتا بنسرع لاتشو سئل مسالم ميشلو يسئل انتالنتون يادام برال عند عندنا قروتشنا مجعوش عبوتا هون اگرقواس مجعوش عبوتا انتونم بتام مجعوش لاتشو اگرقواس پروفیشنال هونو يوطالو زياغر نو انتن بزو انتونو اقرابوتو سلالي اللي جن يعني هل سفي نگرم باي هون قولوبت بسرويت بتام بزوال ماتيريالو ناك أرباش راسات شو مسراتي چلالو عندان دو نگر وچن اهون لم سالي ينجات سرابي سارو سنجر بتا کر بيلات شو سيدو چو مسراتي چل كوچو بلو انتن کم ميلو الزاوست يج سرامويا بيمارو بيادرگو انچ ماتيريالو ناك أرباش راسات شو براسات شو جيبي کالا تاكلو مشت نگر عندنا نجاروش بيادرغو يراس هاتشو يمي مارو باتن يمي ادرغو باتن عندنا امستامت اسرامت يتفرد باتل اسرامت يوجاجر سرينا تمارلش زا بدم تمارلش تمرتشن انا زياك اموم اغراتشنال لتش باتنو جنني اهون اندي بس افيوم باسب بجيزي ومادرغ مثلو نجاركوشاون بالفو زا يكمنا بيتون سرطولاتشو مبراتي اللوم سوكيتي اللوم منام غرغدا بتشانو من ادركو فلوريسنت انتنو باقمي ودا 40 منام شبر يمياوطا تنش نغرنا يفارماسي مدردريا يونيچ بيتسب طيقياچو فارماسيچون زكتو نبر يسو مدردريا بتام كونجو نغر وسدو تچنو هيدو تدرج اهون لنسو قطاي دغمو ليلا سو اندزا يدرغال يمنيچلون ياهل منغستم تبابرون معناتنو ميچلو سوچم አቀመ ያላቸው ማድረግ እንችላለን ትውልድ በቃ ቢዚም ይሆንበት ቁጭ ብሎ የሚቆዝምበት ሳይሆን እኔ በተለይ ላይብረሪ በየሰር ቤቱ ብሰራ በጣም ደስ ይለኛል መጽሐፎችን ዛስገብተን በቃ በቀን እንኳን አንድ ሰዓት ገብተው እዛ ቁጭ ብለው ቢያነቡ እንትን ቢሉ ቢዚ ይሆናሉ እና የእጅ ስራ ሴቷ ብትፈትል ይሸጥ በጣም ብዙ ነገር ይሰራል የጅ ስራ የእንጨት ስራ ይሰራል ይሸጣል በርካሽ ወገን የነሱ ሌላውን ቀጣዩን ነገር ያደርጋል ልጆች ያሏቸው አሉ እና ጥሩ ነው ያለው እንግዲህ እንደዚህ ነው የሆነ አንድ ትልቅ ስር ቤት ችግኝ ብለውኛል አሁን እሱን ደግሞ ገዝቼ ይሄዳለሁ ማለት ነው ባለኝ ትንሽ ያበልጣ እንደው ስላካል ጉዳተኛ ሳላነሳ ፕሮግራም ይመጨረስ አይቻለም እንዴ ያሉበት እዛ ውስጥ እኮ አው እነሱ ላይ እዛ ውስጥ ካሉት ላይ ነው ወይስ በሌላ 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 እኔ አሁን ሰፊ ነው አሁን በዚህ ጀመርኩ ነገርኩሽ ባጣዬ እስር ቤት በዝም ብሎ ድሮ መጣለው ግን ሄጄ እናቶችን ጉልት ሲሸጡ ፀሐይ ላይ ያሳስለም ያሳዝኑ እነሱ ጋር ሄጄ ቁጭ ያወራቸው ሽንኩርት ስንት ነው ላቸውና ገንዘብ ሰጥቻቸው ጌታ እንደሚወዳቸው ነግሬያቸው ነው የሚሄደው ግን በኋላ ያለ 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 መጣ ዋንኛው አንደኛው እንትኔ ዲሲብል እንትኖች ላይ ሰራለሁ ምክንያቱም ፖቴንሻሉ አላቸው ብዙዎቹ ነባሽ አብረን እንሰራለን ማለት ሐሳብ ላይ ነው መሰራት ያለበት በቃ የሰውነት ሐሳብ ሽባ ከሆነ ምንም ማድረጋትች ብርም ብዙ ስላለሽ ብዙ ነገር መድረሳትች ግን ጥቂቷን ነገር ያለሽን እችላለሁ አደርጋለሁ እኔ ላይ ያለው ሙዚቃም ከሆነ ሙዚቃ ስዕልም ከሆነ ስዕል ብዙ ነገር አለ ያንን ማድረግ ሳፖርት ለማድረግ በጣም ሴተኛ ዳሪዎች ላይ ወጥተው የነሱ አካል የከበረ እንደሆነ
እና መስራት ጸጉር ብትማር ብትማር ጸጉር ቤት ተቀጥሮ የመስራት በቃ በዚህ ይሄን ነገር ምክንያቱም ብዙ ሰዎች ማታ ላይ በጣም ብዙ ብር ነው የሚራጩት የሚያጠፉት ዝም ብለው ግን እንዲህ አይነት ነገር ላይ መስራት ማለት እነሱን መቃወም ምናምን አለ ሰው እንዳስተሳሰቡ ነው ግን እቺ ሴት ምትበላው ስለሌላት ነው ወጣንተን የምትለው ግን በሆነ ነገር ሳፖርት ባደርጋት ጸጉር ብትማር አስር ሰው ብታስተምር አስሩ ሰው ራሱ ሌላ ሰው መርዳት ይችላል ሁሌ ሰው ከድህነት ወጥቶ እንትን ሲል ድሃውን ያስባል የሌለውን ያስባል እና ይሄን ነገር ላይ ነው መጀመሪያ አስር ቤቱንም ቢሆን ግን አካል ጉዳተኞች ማድረግ የሚችሉበት አሁን ደግሞ አንዱ ከመሄደው ነገር ይሄ አይምሮ ታማሚዎች አሉ እነሱ ጋር ሄዳለሁ አላየሁትም ጌርጌሶን ምናምን ይባል አዎ እዛ የመሄድ ፕሮግራም እንትን ውስጥ አለ ይሄዳለሁ እያንዳንዱን ቀን ነው የምጠቀመው እያንዳንዷን ቀን ማታ ብቻ ነው የማርፈው እና ለምን የመጣሁበት ለዛ ነው ነግሬሻለሁ የእውነት ሰርቼ ትኬቴን ችዬ ነው የመጣሁት የመጣሁበት ቤተ ክርስቲያንም አሁን አምና ጸልያ ባርካ ነው የላከችኝ ስለዚህ እንደ ታማኝ አገልጋይ ኤጳፍራን ምን አለው ከጌታ የተቀበልከውን አደራ አገልግሎት እንድትፈጽም ተጠንቀቅ ይላል እና እንደውም ብዙ ሳልታየ ነበር የሰራሁት አሁን ነው እንትን ያልኩት እና ምክንያቱም ሰዎች እንዲያግዙን ስለምፈልግ ይሄንን ነው እንደውም እግዚአብሔር እያሰፋኝ አንቺን አገናኘኝ ደግሞ እየሰፋን እንሄዳለን አንቺም ራስሽ አሁን ወደዚህ መምጣትሽ ብዙ ሰዎችን የምትረጅበት ሚዲያ ነው ይሄ እና ሰዎች በዚህ እንትን ቢያደርጉሽ ምንድን ነው የሚባለው ለሰዎች እንዲያዩት ቢያስተላልፉት መርዳት ከቻሉ በየትኛው በገንዘብ በአይዲያ በማቴሪያል ለሰዎች በማድረስ ቢረዱሽ ብዙ ነገርሽን ምክንያቱም ብዙ ወጪ እንዳለሽ ያለው ብዙ ነገር እንዳለሽ ያለው በዚህ አጋጣሚ ቅዱሳን በአለም ዙሪያ ያላችሁ በቃ ብርሃንዬን ብትረዷት መጽሐፍ ጽፋለች መጽሐፏን እንኳን በሌላ ቋንቋ እንኳን እንዲተረጎም የዚህ እንትኑ ያላችሁ እንድትረዷት በገንዘብ በተለያየ ነገር እና በቃ በጌታ ፍቅር እንጠይቃቸዋለን ሚሪጌ ጌታ ኢየሱስ ይባርክሽ ተባረክልኝ ይህንን ሁሉ ብለናል አሁን ይህን አንቺ አሁን ነው ቤተክርስቲያንም ሰፖርት ልታረግሽ የተነሳችሁ ኢትዮጵያ ውስጥ ያሉ ቤተክርስቲያኖች ምን ይበሉ ምን ከአንቺ ይማሩ ምክንያቱም እዚህ ነን መስራት አለብን አንቺ ከውጭ መታሽ እስክትሰሪ ድረስ መጠበቅ አልነበረብንም እነሱስ እንዴት ነው በዚህ በጎንሽ ሊቆሙ የሚገባው ቤተክርስቲያን በተለይ ብዙ የተበላሸ ነገር አለ በፊት አይደል በዚህ በእርዳታ በሚባል ነገር ብዙ ሰዎች ብዙ አድርገዋል ግልጽ ነው ግን እነሱ ስላደረጉ እውነተኞች አይቆሙም የእግዚአብሔርን ነገር የተቀበሉ እና በጸሎት በገንዘብ አንዳንዴ ደግሞ አሁን ሰዎችን ሰብስበሽ ወንጌልን ለመንገር ማብላት ጎዳናን ስታደርጊ ቦታ አሁን እኔ ሲሄድ መኪና አከራይ ያለው ጌታ ይባርከው አንድ ልጅ አለ ራሱ ነው ሹፌር የሚሆነኝ እንደገና ማህዬ አሁን እሷ መኪና ከአንድ ሁለቴ አገልግላኛለች እና እንደዚህ አይነት ነገር በገንዘብም ደግሞ መታዩ እንትን የምትሉ በእውነት ማቴሪያሉን በማቅረብ እኛ ሄደን ወንጌልን መጽሐፍቶች በማምጣት አሁን ለምሳሌ ያሰላ እስር ቤት ሽንት ቤት ተሰርቶ የሆነ ሰው ነው ያደረገው የረዳቸው ግን ይሄ ማፍሰሻው ምንድን ነው የሚባለው እልስ ነው እሱ የለም ስለዚህ ሽንታቸውን ሸንተው ተሸክመው ነው ሄደው ስለሚያፍሩ አንዳንዶች ሳይሸኑ ያድራሉ አሁን እሱ ብዙ ሜትር ነበር የሚያስፈልገው እኔ የተወሰነውን ከበር አደረግኩኝ እና እንደዚህ አይነት ነገሮች የጎደለውን ባለንበት ቦታ በሰሜን በደቡብ በምስራቅ በምዕራብ ቤተክርስቲያኖች ቢያደርጉ ብዙ አላቸው ብዬ አስባለሁ ገንዘብ ትልልቅ ተቋማት የቤተክርስቲያን አሉ ብዙ አታደርጉም ሳይሆን ግን ወደ እነዚህ ገብታችሁ ላይብረሪዎች ብትሰሩላቸው የሆነ ማሽን ገዝታችሁ
የእንጨት ስራ ማሽን የዳቦ ማሽን በጣም ብዙ አይደለም አድርጋችሁ ዳቦ እንኳን እሱን ስንዴ ብታቀርቡላችሁ ዳቦን እዛው ሰርተው እዛው ማድረግ የሚችሉበት አቅም ብታረጉ ቤተክርስቲያን ዋናው በያዕቆብ ላይ እግዚአብሔር ይሄን አምልኮ ደስ የሚያሰኘን ብሎ ያለው መበለቶችን አሮጊቶችንና ወላጅ አልባ የሆኑ ጻናትን እኛ በእውነት በጣም በዚህ ተጠንቅቀን በቅንነት እኔ ወደዚህ ስመጣ 8 ሰዓት ስራ አለኝ በቂ ደሞዝ አለኝ በቂ ኑሮ አለኝ ለዚህ ስመጣ ግን ኤክስትራ ጽዳት አጸዳለሁ ቢሮ ወለውላለሁ ጠርጋለሁ ምክንያቱም ቀለል ያለ ከስራዬ በኋላ መስራት የምችለው ማታ ስራ እሱ ብቻ ነው እና አላፍርበትም ለምን አቃለሁ የሰማይ ቤት እንትን ያደ ጌታ ደስ ይለዋልና ይሄን ብታደርጉ በተለይ ብር በጣም ብዙ ያላችሁ እነዚህን ሄዳችሁ ብታያቸው ብታደርጉ በተለያየ ቦታ ስራው ሰፊ ስለሆነ ትውልድ ነገ ታንጾ የሚወጣበትን ነገር ብናደርግ መልካም ነው ብዬ አስባለሁ። ሲቀጥል ደግሞ ያንቺ ራስዎ አሁን ዲሴብል የሆኑትን ቤተክርስቲያን በጣም ቦታ ተሰጥም የለም ነቻላቅም ተሳስቼ እንደሆነ ትነግሪኛለሽ ግን በዛ ውስጥ ያላቸው መድረክም ወንጌላውያንም ሆነው እዛ ቦታ ላይ ማድረግ ቢችሉ ብዙ ጓዳ ውስጥ ፈርተው የተቀመጡ ብዙ እናቶች ደግሞ በሽተኛ ልጅ ይዘው ወደ አደባባይ መውጣት የሚያፍሩ በእኛ ሀገር በሽተኛ ልጅ ይሄው በተለይ አይምሮ ዝግምተኛ ልጅ ይዘው መውጣት አይችሉ እነዚህን ቤተክርስቲያን ስፍራ ሰጣ ብታደርግ በጣም በቃ ጌታዬ ወደዋልና ደግሞ ዋጋለው በሰማይ አሁን ባንቺ መጽሐፍ እኔ ባንቺ እንትን ሰምቼ ነው ውስጤ እንዳውም ብዙ ነገር ያሰበው ኢንተርቪሽን ኢቢኤስ ላይ ሰምቼ ባንቺ መጽሐፍ አሁን በዚህ ብዙ ሰው ህይወት ይለወጣል አይደለም ኢትዮጵያዊ ውጭ ድረስ ተተርጉሞ በቃ በዚህ እንተጋለን እና ቤተክርስቲያኖች ትልልቅ ሚዲያ ያላችሁ በጣም ትልልቅ ተቋማት ያላችሁ ብራንዬን በገንዘብ በሐሳብ በጸሎት በማቴሪያል በትረዷት በነጻ የሚያገለግሉ አሉ እንትኖች ካሜራ እንትን የሚያደርጉ ግን በበልጥ በትረዷቸው ብዙ ወጪ ያለው ሷ ስትመጣዚ ስታደርግ መኪና ይላትም ሰው ያስፈልጋታልና እኔ እንደው አፍልሁንላትና ይሄን ነገር ብታደርጉ በእውነት ኮንታክት እንድታደርጓት ህይወት ቲቪ ላይ ብርሃን ሾው ብታገኛት መጽሐፏን ደግሞ ገዝታችሁ ብታነቡ ሰፖርት ብታረጓት ያንደንዱ ቤተክርስቲያን የተወሰነ ኮፒ አዞ እዛ ላይ ብትገዟት ያ ራሱ ሰፖርት ነው በደንብ ይረዳል ብዬ እንግዲህ ይሄንን አመሰግናለሁ ጌታ ኢየሱስ ብርክ ያርክሽ የወንጌል ስራ ነው ሁላችንም እንሰራውና ደስ ብሎን ነው እንሰራው ጌታ ሊመጣ ስለሆነ እነሱ በጣም እየቀረበ ስለሆነ ደስ ይላል ነው መስራት ያለብንና ጌታ ይባረክ እንደው በመጨረሻ ለሁሉም ለሚሳሙሽ ደግሞ እስከዛሬ አብሮሽ ለቆሙ ለቤተ ክርስቲያንሽ ብዙ አብሮሽ ያሉ ሰዎች እንዳሉ አቃለሁ በሐሳብም በጸሎትም ለሚያግዙሽ በመጨረሻ መልእክትሽ እስቲ በጣም አመሰግናለሁ ጊዜ ስለሰጣችሁኝ በጣም በቃ ለዚህ በተለይ ለእስር ቤቱ መጀመሪያ እንድገባ እንትን ያለችኝ ናርዲዬ ናት። በጣም አመሰግናለሁ ናርዲዬ። እንደገና ደግሞ በጣም የሚረዳኝ አዲስዬ ነው። አዲስ በጣም ይሄ የሚያስተባብር በቃ መኪናውን ጊዜውን ቤቱን ምኑን ልጆቹን ትቶ በቃ ከኔ ጋር አብሮ እንሄዳለን ሜሪዬ እኔ አዘጋጃለሁ ምናምን ብሎ የሚያደርግልኝ እሱ ነው። ከዛ እነ ማህየ በወንጌል ታደርጋለች። ከሁሉ በላይ ደግሞ ያሳደገችን ቤተ ክርስቲያን ስርዓት ይዤ እንዳደግ አድርገውኛል። ፓስተሬን በጣም አከብራለሁ፣ ምእመናኑን አከብራለሁ። በጣም ነው የምወደው ፓስተር አለማየሁ በሽቱትጋርት ያለ ጸጋ ወንጌላዊት ቤተ ክርስቲያን በጣም እኔም ልጆቼም ቤቴም ያደግንበት ነው። ለዚህ አገልግሎትም ደግሞ እንድበቃ አሁን ተቀብለውኝ ይሄንን ወክላኝ ቤተክርስቲያን ይሄን እንድሰራ ስለተቀበለች ማለት በቃ ይሄንን
نجر شي بلو كايوت كايوت كسرات نجر سلا درغو جيجار جامسجن على كزاوت الرفا برهاني يامسجن شالو عندنا كاميرا مانوتش بمولو بونت نايز بيتا كريستيان يزي تي في بنتنوتش عمسجن على جيتاي باركاتشو امين ميريجي بتعملوا منا مسجنة بتعمل تنش جيزين ده اللي شاك علو بتعب كذا تعب بوك أنش جيزيش كان يعند زي كون جوين يكذابير إن كان عندنا أوراد دل سلاسة أشل جيتا يسوع سيبارك تبارك تعمل كاتشو تاتن يزاري برنامج هني مثل نبر بزي برنامج لا بتعمل بزون ده تمارتو بزون ده من دم التاس ون ده جمله مسرات ده زي لما يصيرون ده مود قافل ما هون لباتون ده من نساسة تسفان نادر قالة እስካሁን ድረስ አብራችሁን ስለቆያችሁ ስለአዳመጣችሁ እግዚአብሔር ይባርካችሁ በሌላ ፕሮግራም እንመጣለን መልካም ሳምንት